አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የመጣሁት የውዱ አደራረግን እንዴት እንማራለን የሚለውን ይሆናል። ከውዱ በፊት ቢስሚላህ ብለን መጀመራችን ግድ ይለናል። የእጆቻችን መዳፎች በደንብ እያሸንና በመካከሎቻቸው እያለያየን ሶስት ጊዜ በደንብ ውሃ መዳረሱን አረጋግጠን እናጥባቸዋለን። ከዚያም በአፋችን ውሃ አስገብተን ማመላለሳችን መድመዳ ሲባል የተወሰነውን ውሃ ከመዳፋችን ወደ አፍንጫችን ስበን እናስወግደዋለን። ይህ ተግባራችን እስቲንሻቅ ይባላል። የገባውን ውሃ ደግሞ ከአፍንጫችን ማስወጣት እስቲንሳር ይባላል። ከዚያም ፊቶቻችንን ከጆሮአችን ጥግ እስከ ሌላኛው ጆሮ ጥግ፣ ከፀጉራችን ጫፍ መብቂያው እስከ አገጫችን በደንብ በማዳረስ ሶስት ጊዜ እናጥበዋለን። ከዚያም እጆቻችንን በቀኝ በመጀመር ከጣቶቻችን ጫፍ እስከ ክርን ድረስ ሶስት ጊዜ ከቀኝ ግራ በማከታተል እናጥበዋለን። ከዚያም ራሳችንን እናብሳለን። በውስጥ በሁለት መዳፎቻችን እጆቻችን ከፊት ለፊት አንስተን ወደ ኋላ በመውሰድና በመመለስ አንድ ጊዜ ብቻ መሆኑን እናረጋግጣለን። እንደምታዩት የፀጉሩ ብዛት ቀለል ያለ ከሆነ ከፊት ወደ ኋላ አንድ ጊዜ መልሶ መብቃቃት ይቻላል። ከዚያም ፀጉራችንን ባበስንበት የተረፈው ውሃ በዚያው ጆሮአችንን ከላይና ከውስጥ እናሽበታለን አንድ ጊዜ ብቻ። ከዚያም ወደ ቀኝ እግራችን በመምጣት አስከትለንም ግራ እግራችንን ሶስት ጊዜ እስከ ቁርጭምጭሚታችን ድረስ እናጥበዋለን።